ምክር ቤት የጸደቀው የኢንቨስትመንት ደንብ ከዚህ ቀደም ከነበረው የኢንቨስትመንት ደንብ በተለየ መልኩ ከፖዚቲቭ ሊስቲንግ አፕሮች ወደ ኔጌቲቭ ሊስቲንግ አፕሮች የመጣ ነው። ይህ ማለት ምንድነው? የውጭ ሀገር ባለሀብቶችን በተመለከተ መሳተፍ የሚችሉባቸውን መስኮች ሙሉ በሙሉ የሚዘረዝር የነበረው ደንብ ተቀይሮ አሁን በሶስት መስኮች ብቻ ማለትም ከመንግስት ጋር በቅንጅት መስራት የሚቻልባቸው መስኮች፣ ለሀገር ውስጥ ባለሀብቶች ብቻ የተከለሉ መስኮች፣ በስተመጨረሻም ከአገር ውስጥ ባለሀብቶች ጋር በቅንጅት የሚሳተፉባቸውን መስኮች በመዘርዘር የቀሩትን መስኮች ለውጭ ሀገር ባለሀብቶች ክፍት ያደረገ ነው። ይህ የኢንቨስትመንት ደንብ አንድ ሌላ በጣም ለየት የሚያደርገው ነገር ለመንግስት ብቻ የተከለሉ መስኮችን ሙሉ በሙሉ በማስቀረት የተለያዩ መስኮችን ከመንግስት ጋር አብሮ በቅንጅት እንዲሰሩ ይከፍታል። ለዚህም አንድ ዋና ምሳሌ ልንሰጥ የምንችለው የአየር መንገድ ትራንስፖርትን ይሆናል። ከዚህ ቀድሞ ከጥቂት ወራቶች በፊት ጸድቆ የነበረው የኢንቨስትመንት አዋጅ ፈቅዶ የነበረው ከውጭ ሀገር ባለሀብቶች ጋር በተያያዘ ተንቀሳቃሽ ያልሆነ ንብረትን ወይም አንድ ቤት ለትላልቅ ኢንቨስትመንት ላይ ለተሰማሩ የውጭ ሀገር ባለሀብቶችን ይፈቅድ ነበርና ይህንንም በመከተል የኢንቨስትመንት ደንቡ ይህ ትልቅ ኢንቨስትመንት 10 ሚሊዮን የአሜሪካን ዶላር እንደሆነ አስቀምጧል። ከኢንቨስትመንት ዋና ዓላማዎች ውስጥ አንዱ ለሀገሪቷ ለዜጎች የስራ ዕድል መፍጠር እንደመሆኑ መጠን ይህ የኢንቨስትመንት ደንብ ከሚያስቀምጣቸው አንዱ ነገሮች ምንድን ነው? በውጭ ሀገር ዜጎች የሚሰሩ ስራዎችን በተመለከተ የእውቀትና የልምድ ማሸጋገር ግዴታ ያስቀምጣል። ከዛም በተጨማሪም ይህንን እውቀትና ልምድ ለማሸጋገር ምን አይነት እርምጃዎችን እንደወሰዱ እንዲያሳዩ ያስቀምጣል። ብሔራዊ ባንክ በቅርቡ ያወጣው ረቂቅ መመሪያ መሰረት የተንቀሳቃሽ ሀብቶችን እንዴት ጋይድ ለማድረግ ወይም ለመምራት የሚያስችል መመሪያ አውጥቷል። አንደኛው እነዚህ መመሪያ ውስጥ ያሉት ነገሮች አንደኛው ተንቀሳቃሽ ሀብት የምንላቸው እነማን ናቸው? ሁለተኛ ለእነዚህ ተንቀሳቃሽ ሀብቶች መለያ ማውጣት፣ ሶስተኛ ደግሞ ለእነዚህ ተንቀሳቃሽ ሀብቶች የዋጋ ግምትን መስጠት የሚያስችል መመሪያ ወጥቷል። ይህንን ያደረገበት ምክንያት ባለፉት 5 ዓመታት የግብርና ዘርፍ ላይ ይወጣ የነበረው ከባንኮች እንዲሁም ከተለያዩ የገንዘብ ተቋማቶች ይሰጥ የነበረው ብድር ከ10% በታች ስለሆነ ነው። ለምሳሌ አንድ ተንቀሳቃሽ ሀብት ተብሎ የሚቆጠረው የከብት ሲሆን ከብቶችን መለያ በማድረግ ሰም ቢጫ የጆሮ ማንጠልጠያ በማድረግ እዛ ላይ የከብቱን አይነት፣ የክልሉን ቁጥር እንዲሁም ደግሞ የ10 አሃዝ ቁጥር መለያ ቁጥር እንዲኖር ያደርጋል። ሌላኛው ደግሞ ከብቶች ብቻ ሳይሆኑ ለምሳሌ እንደ ሰብል፣ እንደ የአእምሮ ንብረት ውጤቶች እንዲሁም ደግሞ አትክልት ፍራፍሬዎችን ምርቶች እንደ ተንቀሳቃሽ ሀብት እንደሚቆጠሩም ይገልጻል። ሌላኛው ነገር ለምሳሌ እነዚህ ከብቶች እንዴት ነው ዋጋ መሰጠት የሚችለው ላይ የግብርና ሚኒስቴር በየወሩ የሚያወጣው በየክልሉ የአንድ ከብት ለምሳሌ በሬ ሊሆን ይችላል፣ በግ ሊሆን ይችላል፣ እነዚህም ዋጋቸውን በአማካይ ያስቀምጣል። ያንን መሰረት በማድረግ ባንኮችና የተለያዩ የፋይናንሻል ተቋማቶች ወይም የገንዘብ ተቋማቶች መሰረት በማድረግ ለግብርና ዘርፍ ላይ ለተሰማሩ ሰዎች ብድር እንዲሰጡ ያስችላል። የኢትዮጵያ የግል ባንኮች የቦርድ ዳይሬክተሮች መማክርት ብሔራዊ ባንክን ሁሉም የግል ባንኮች እስከ ባለፈው ዓመት የበጀት መጠናቀቂያ ድረስ ከአስቀማጮች የተሰበሰበውን ገንዘብ 1% ያክሉ ለታላቁ የኢትዮጵያ የህዳሴ ግድብ የቦንድ መግዣ እንዲሆን ጠይቀዋል። ይህ ገንዘብ የተጠየቀው ገንዘብ እስከ ባለፈው ዓመት መጨረሻ ድረስ ባንኮች የሰበሰቡት 447 ቢሊዮን ብር 1% ያክሉ ወይም 4.47 ቢሊዮን ብር ነው። ይህ ገንዘብ ብሔራዊ ባንክ ባንኮችን በአስገዳጅ ከሚሰበሰቡት አጠቃላይ ያስቀማጮች ገንዘብ ላይ 5%ን እንዲይዙ ያስገድዳል። ይህንንም ገንዘብ ማዘዝ የሚችለው ብሔራዊ ባንክ ብቻ ሲሆን ባንኮች ያንን ገንዘብ ማንቀሳቀስ አይችሉም። ነገር ግን አሁን ባንኮቹ ይሄ 1% ተፈቅዶላቸው የታላቁ የህዳሴ ግድብ ቦንድ እንዲገዛበት ጠይቀዋል። ለ5 ዓመት የሚቆይ ሲሆን ይሄ ቦንድ ወለድ ምጣኔውም በብሔራዊ ባንክ የሚወሰን ይሆናል። የቦንዱም ከብሔራዊ ባንክ ጋር ነው የሚቀመጠው፣ ባንኮቹ ጋር አይደለም የሚቀመጠው። ይህ ውሳኔ የተወሰነው የ13 ባንክ ተወካዮች ባሉበት ሲሆን ብዙዎቹ ቢስማሙም የተወሰኑ የባንክ ዳይሬክተሮች እና አመራሮች ግን ይህ ውሳኔ ወይ ይህ ገንዘብ ለቦንድ ግዢ ሲውል የጥሬ ገንዘብ ክምችታችንን ወይም ሊኩዲቲ ስታተሳችንን ሊጎዳ ይችላል የሚል ቅሬታ አቅርበው ነበር።